ساميل بانال سمينا تاني مساميل نو زاري لاتي ما كبرو إتوبيس غانو عند لاتي ما كبرو إتوبيس غانو دس بلونيا إتوبيس غان لاتي بما كبري زات أني أمتينو وده في صادق مو مفلقو بولس نو أني مو مفلقو دكتور نو كون يا متى كون تولد إتوبيس أني زاي عند السلاية سمي ساموئيل سيد بالال يا قدوس ساموئيل انا يا ناتان ساموئيل ولاج ني ልጆቼ እዚህ በማከራቸው ደስ ብሏቸዋል እኔም ደስ ብሎኛል ወደፊት ያሰቡበት ደረጃ ላይ እንዲደርሱ አምላክን የሚፈሩና ሰውን የሚያከብሩ መልካም ልጆች እንዲሆኑልኝ እመኛለሁ ሰሜ ትብለስ ቻሩ ነው የናታኔምና የቅዱስ ሶላጅ ነኝ ልጆቼ ኢትዮጵያስ ጋር ዛሬ ለታቸው በማክበራቸው በጣም ደስተኛ ነኝ የነሱን ፍላጎት በመሟላቱ በጣም ደስተኛ ነኝ ሲያርጉ የፈለጉበት እንዲደርሱ የተመኙት እንዲሳካላቸው ከዛ በተረፈ ሁሉም ከፈጣሪ ነውና ፈራ እግዚአብሔር ያደረባቸው ሰውን የሚያከብሩ ለሰው ቀን ይሆኑ እንዲሆኑ እመኛለሁ ለፈጣሪም ጸሎት አደርጋለሁ ስሜ አብዮት ቸሩ ይባላል የናታን ሳሙኤል እና የቅዱስ ሳሙኤል አጎት ነኝ ከመልካም ምኞታቸው ጋር በጥሩ ሁኔታ ደር እንዲደርሱ ከጥሩ ምኞት ጋር አመሰግናለሁ ስሜ አንተነህ መገርሳ ይባላል እነ ናታን አድገው አገራቸውን የሚጠቅሙ እናትና አባታቸውን የሚረዱ እንዲሆኑ መልካም ምኞቴ ነው ወደፊት ትልቅ ስትሆን ምን መሆን ነው የምትፈልገው ፖሊስ ዶክተር Hey, yeah, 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 yeah